ቦርና ለክ ቦርና ይመጣት ከቦርና ይመጣት ከቦርና ከዛ መተናንት ያሙ ከቦርና መተና ቦርና ይመጣት ጌታ መልካም ነው አሜን ብርሃኑ ታቀለ ብርሃኑ ብርሃኑ አባቴ አባቴ አይደለም አባቴ አንተ አታውቅም ብርሃኑ ተብለህ አደክ እንጂ አባቴ ብርሃኑ አይደለም አንተ አባቴ አታውቅም አይደለም አባቴ ጴጥሮስ ነው አዎ ና ወርዚ አምላኬ ደስታዬ ደስታዬ ኢየሱስ ይባርክ I'm gonna talk about you.
በጌታ በኢየሱስ ስም ንብረታችሁ ተቀየረ። ደስታችሁ ሙሉ ይሆናል። ያውለ በቅርብ ጊዜ ውስጥ የምስጋና ጊዜ ሆኖ በክብር ቆመን አሜን። አንተ ባለቤትህ ሁለት ልጆች አንድ ላይ ትመጣላችሁ። አሜን። አላሳፍርም አለ። አሜን። አሁን ያውለ ከዚህ ከኋላ በቅርብ ጊዜ ውስጥ የባጃጅ ጉዳይ አንድ ያውለ ነገ ሲመሽ ትፈራለህ? አንተ ተኛ ማለት የሚያሳድ አውሪያ ልክ ነው ነው አይደለም? ሱቅ በጊዜ ነው የሚዘጋው። ሱቅ ራሱ በጊዜ ነው የሚዘጋው። ገበኝ። ተኝተህ እንዳተኛ ቀን ማታ፣ በተለይ ማታ ማታ በጣም የሚያሳድድህ የሚያስቸግር መንፈስ አለ። ና ወደዚህ። ሃሌሉያ። ዘራፊ እንዳይመጣ በሽቁ ይተበቃል። መጥፎ መንፈስ እንዳያስጨንቅ በሚል ይጠበቃል። ሁለት እጅ ከፋክሲያን በራይ በህልም የሚያስጨንቅ ቀን ማታ የምትፈሩ ሰዎች የሰራዊት ጌታ እግዚአብሔር ከዛሬ ማታ ጀምሮ ይህንን መንፈስ ካንተ ላይ ያስወግዳል። አያገኛችሁ በኢየሱስ አያገኛችሁ። አሜን። በኢየሱስ ነጻ ተወጣለ። አሜን። ሰላም አደረጋ። አሜን። ኢየሱስ ናተጋብስ ይበል። በጌታ በኢየሱስ ከዛሬ ማታ ጀምሮ ካንተ ላይ መንፈስ አንስቻለሁ። በፍጹም አተናገኝ። ሰላም አድርጋለ። የት ነው ቤታለ? ኦ ሐማያ ነው ማለት ጭዳ ጭዳ። ሶ 400 ኪሎ ሜትር ምችለም ትደዛ እ አማና ዛሬ መተናሲ ትላንት እዚህ ጋስታውስ ጋር ባለው ይየ ተከላከልክ? አሜን።
አገኘኝ ብዬ እኮ ነው እዚህ አንተ ተነስተህ ኢየሱስ ገና አገኘኝ አልኩ ምን አልከኝ ተነስተህ ኢየሱስ አገኘኝ አልኩ ይጨበጨበ ብድም እዚህ Oh,